ሰላም ሰላም፣ እንዴት ናችሁ? ዛሬ ምርጥ ከሀገራችን ባህላዊ ምግብ ከሆኑ አንዱ ጥህሎ አሰራር ነው ይዤላችሁ የቀረብኩት። እንደምትወዱት ተስፋ አረጋለሁ። ጥህሎ ለማዘጋጀት የጥህሎ ዱቄት ሊኖረን ይገባል። ይሄ የሚዘጋጀው ደግሞ ከገብስ ብቻ ነው፣ የበሶ እህል አይደለም። ይለያል። ከገብስ ብቻ ቢሆንም ግን ሲቆላ ነጣ ተደርጎ ነው የሚቆላው። ስለዚህ አዘገጃጀቱ ራሱን የቻለ የጥህሎ ዱቄት አለ ማለት ነው። እሱ ሊኖረን ይገባል። ሁለተኛ ደግሞ ቋንጣ ነው። በኖርማል ስጋም መስራት ትችላላችሁ፣ ባይደርቅም ግን በብዛት በሀገራችን በቋንጣ ስለምንጠቀም የሚጣፍጠውም ደግሞ ቋንጣ ስለሆነ እኔ ለዛሬ ይህንን ቋንጣ አዘጋጅቻለሁ። በጣም አሪፍ ቋንጣ ነው። በስጋ ደግሞ የምንሰራ ከሆነ ስናበስለው ደረቅ እስከሚል ድረስ ማብሰል አለብን። ስንገዛ ጀምሮ ደግሞ ስጋው ለቋንጣም ሆነ በስጋ ለመስራት ቆንጆ ስጋ መሆን አለበት። ልክ ለክትፎ ብለን እንደምንመርጠው የጥህሎ ስጋም ስንሰራ ቆንጆ ስጋ ቀይ ቀዩን መጠቀም አለብን። እና እዚህ ጋር እንደምታዩት ሽንኩርቴን ከትፌ አዘጋጅቻለሁ። እሱ በደንብ እስከሚበስል ያዘጋጀው ቲማቲም አለ። ቲማቲሜን እከትፋለሁ ማለት ነው። እና ያው መጀመሪያ ስልሱን ነው የምናዘጋጀው፣ ምክንያቱም ጥህሎ ከተዘጋጀ በኋላ ቶሎ ወደ ማዕድ ማቅረብ አለብን። ስለሚበላሽ ከ30 ደቂቃ በላይ መቆየት አይችልም፣ ይበላሻል። ስለዚህ መጀመሪያ መስራት ያለብን ስልስም እንደገና ደግሞ የጥህሎ ማባያ አለ። እሱን ከሰራን በኋላ መጨረሻ ላይ ነው ጥህሏችን የምናዘጋጀው። እንደነገርኳችሁ ስለሚበላሽ ግዴታ ይሄ ስልሱ ሁሉ ከጨራረስን በኋላ ምንም ደቂቃ አይፈጅም ጥህሎ ለማዘጋጀት። ስልሱ ነው ጊዜ ያው ማቁላላት አለ፣ ማብሰል አለ። ስልሱ ነው ጊዜ የሚወስድብን። ስለዚህ መጀመሪያ ቆንጆ አድርጌ ስልሴን አዘጋጃለሁ። ችክን ያለሽ ቆንጆ መሆን አለበት። እንደ ሌላው ውሃ አይጨመርም። በቲማቲም ውሃ ብቻ ነው የምናቁላላው። ብረት ድስቱ እንዳይዝብን ብቻ ነው ውሃ ጠብ እያደረግን የምናሸው እንጂ የምንጨምረው ውሃ አይኖርም። ልክ የፓስታ ሶስ እንደምንሰራ ስጎ፣ ቆንጆ ስጎ እንደምንሰራ፣ ይሄም ልክ እንደ ስጎ ነው የሚሰራው። በቲማቲሙ እያሸን ነው የምናቁላላው። ሜቢ ድስቱ ከያዘብን ነው ትንሽ ውሃ ጠብ እያደረግን የምናሸው። እና ቆንጆ አድርገን እንደዚህ እንሰራለን። ሽንኩርቴ እየበሰለልኝ እኔ ነጭ ሽንኩርቴን ደግሞ ከትፌ አዘጋጃለሁ። በብዛት ጥህሎ በሀገራችን የሚታወቀው ወደ ትግራይ ክልል ነው፣ ስፔሻሊ ደግሞ ወደ አድግራት። አድግራት ውስጥ ጥህሎ በጣም ለከበረ እንግዳና እንዲሁም ደግሞ በሰርግ ጊዜ የሚቀርብ የምግብ አይነት ነው። በጣም ቆንጆ ነው። ከዚህ በፊት ሞክራችሁ የማታውቁ ሰው ካላችሁ ሞክሩት ብዬ ጋብዛችኋለሁ። እኔ አንዳንድ ጊዜ ቤቴ አዘጋጃለሁ እና ያው ቤቴ እንዴት አድርጌ እንደምሰራ የቤቴ አሰራር ነው ለእናንተ ሼር ማረጋችሁ። እሺ፣ አሁን ሽንኩርቴ በደንብ በስሏል። ከዛ ያዘጋጀው ቲማቲም ደግሞ ጨምረዋለሁ። ቲማቲሙ እስከሚበስል አሁንም በደንብ እያማሰልኩኝ ጥብስ አረጓለሁ።
እሺ እንደምታዩት በደንብ አርጌ በስሏል። ሽንኩርቱም ቲማቲሙም ሁሉም ተዋህዶ እንደዚህ እንደምታዩት ቆንጆ ሆኖ በስሏል። አሁን በርበሬ ነው የምጨምረው። እንደምታዩት በቲማቲሙ ብቻ ነው እስካሁን እንደዚህ ያሸውት። በርበሬው እንደምታዩት በጣም ቀይ ነው። ስለዚህ ሁለት የሾርባ ማንኪያ ይበቃኛል። በዚህ አጋጣሚ በርበሬ ሽሮ ለምትፈልጉ ኦርደር ማድረግ ትችላላችሁ። ሚጥሚጣም እንዲሁም የልጆች ነጭ ሽሮ አለኝ። በዚህ አጋጣሚ ሩት ባልትና ሁሉንም የባልትና ውጤቶች አዘጋጅቶ አቅርቦላችኋል። ሁላችሁም እየገዛችሁ እንድትጠቀሙ እጋብዛለሁ። በያላችሁበት ሆናችሁ ብትደውሉልኝ ልልክላችሁ እችላለሁ። እና በርበሬ እንደምታዩት ሁለት ተጠቅሜ ግን በጣም ቆንጆ የሆነ በርበሬን ያዘጋጀሁት ራሴ ነው ያዘጋጀሁት። ትንሽ ተጠቅማችሁ በጣም ቀይ የሆነ ያማረ በርበሬ ነው። እና በዚህ አጋጣሚ ላላወቃችሁ ሁላችሁ ይህን የመሰለ በርበሬ ገዝታችሁ እንድትጠቀሙ እጋብዛችኋለሁ። እና እንደምታዩት ቆንጆ የሆነ ስልስ እየሰራው ነው ለጥህሎ የሚሆን። በርበሬን በደንብ ካሸሁት በኋላ ያዘጋጀሁት ነጭ ሽንኩርት አለ፣ እሱን ነው የማስገባው። ነጭ ሽንኩርት ከጨመርኩ በኋላ ደግሞ አንድ የሻይ ማንኪያ የሚሆን መከለሻ አርጌ ደግሞ በሱ በደንብ በሁለቱም አርጌ በደንብ አሸዋለሁ። እንደዚህ እንደምታዩት ቅቤ ስለምጨምርበት ነው ዘይት ትንሽ አነስ ያረኩበት፣ እንዳይበዛበት ቅቤ ስንጨምር ቅባቱ እንዳይበዛ ለዛ ብዬ ነው አነስ ያረኩትኝ። እሺ አሁን ደግሞ ያዘጋጀሁትኝ ቋንጣ እንደምፈልገው መጠን አድርጌ እከትፈዋለሁ። ትላልቅም ሳላረግ መካከለኛ እያረኩኝ፣ ምክንያቱም በኋላ ከጥህሎ ጋር ስንመገብ ትላልቅ ሆኖ እንዳያስቸግረን መካከለኛ እያረኩኝ እከትፈዋለሁ እንደዚህ። እና አንዳንድ ጊዜ ደግሞ ቤቴ ውስጥ ያደረኩት ቋንጣ ከሌለኝ ማለት ስጋ ካላደረኩኝ እንደዚህ ገዝቼ እጠቀማለሁ። ጊዜ ሳይኖራችሁ ሲቀር እንደዚህ ይህንን አይነት ቀዩን ብቻ የደረቀ ብትገዙ ምንም አይነት ልዩነት የለውም። ጨው፣ ሁሉም ነገር አለው። ልክ እኛ እንደምናደርቀው አድርገው ነው ያደረቁት። እና ይህንን እጠቀማለሁ አንዳንድ ጊዜ ቋንጣ ፍርፍርም ስሰራ እጠቀመዋለሁ። ከዚህ በፊትም በጣም የምወደው ቋንጣ ነው። እና ላላወቃችሁ ካላችሁ ሞክሩት፣ በጣም ትወዱታላችሁ። እሺ እንደምታዩት እንደዚህ አድርጌ አዘጋጅቼዋለሁ፣ ከትፌ ጨርሻለሁ። አሁን ቋንጣዬን ጨምርና ደግሞ በደንብ አድርጌ እስከሚበስል እያማሰልኩኝ አበስለዋለሁ። እዚህ ጋር ጨው ስንጨምር ያው መጀመሪያ የቋንጣውም ስላለ በደንብ ከበሰለ በኋላ ቢሆን ይመረጣል።
ከዛ ይሄ ደሞ ቋንጣው እስከሚበስል በደንብ አርጌ እንደዚህ እንደነገርኳችሁ ውሃ የሚያስፈልገን ከሆነ ትንሽ ብቻ ጣብ ያረግን ነው እንጂ በራሱ ነው ምናሸው ምንም አይነት ውሃ አንጨምርም። እሺ አሁን በደንብ አርጎ በስሏል ቆንጆ ሆኗል ቀምሽዋለሁ ጨውም ሁሉም ነገር ተስተካክሏል። ይሄን አሁን እሳቱን አጠፋውና እዛው ላይ ተዋለው። ከዚህ ቀጥዬ ደግሞ ማዘጋጀው የጥህሎ ማባያ የጥህሎ ዱቄትና በአሬራ ተደርጎ ይሰራል። እንዲሁም ደግሞ የጥህሎ ዱቄትና በእርጎ ተደርጎም ይሰራል። እኔ ለዛሬ ያዘጋጀሁትኝ እርጎ ነው። በእርጎ አርጌ ነው መሰራው። ሌላ ደግሞ ጥቁር አዝሙድ፣ ብላክ ፔፐር ትንሽ፣ ጨው እና የደረቀ ነጭ ሽንኩርት አብሮ የተፈጨ እንደዛ አርጌ ደግሞ አዘጋጅቻለሁ ቅመም ማለት ነው። አሁን የጥህሎ ማባያው ነው የምንሰራው። ይሄ ጨርሻለሁ። እሺ እርጎ ይሄንን ያዘጋጀሁት እኔ። ቤት የረጋ ካላችሁ እሱ የበለጠ ቆንጆ ነው። ከውጭ ደግሞ እንደኔ የምትገዙ ከሆነ ደግሞ ምንም አይነት ፍሌቨር የሌለበት መሆን አለበት። በቃ ንጹህ ወተት የረጋ መሆን አለበት። እሱ 3 የሾርባ ማንኪያ ተጠቅሜያለሁ። ከዛ የጥህሎ ዱቄት ደግሞ 1 የሾርባ ማንኪያ ነው ማረግበት። ከዛ ቀደም እንደነገርኳችሁ ደግሞ 4ቱ ራሴ ይፈጭቼ ያዘጋጀኋቸው ጥቁር አዝሙድ እና ነጭ ሽንኩርት፣ ብላክ ፔፐር፣ ትንሽ ጨው አርጌ ያዘጋጀሁትን የጨመርኩበት ቅመም። ከዛ በደንብ አርጌ እንደዚህ ክሬም እስከሚሆን መተዋለሁ።
እንደምታዩት እንደዚህ እስከሚሆን ድረስ ቆንጆ አርጌ መጥቻለሁ። አሁን ይበቃዋል። ከዚህ ቀጠንም ማረግም ትችላላችሁ እንደየ ፍላጎታችሁ ነው። እኔ ግን እንደዚህ መካከለኛ ሲሆን ነው ወደውና እንደዛ አርጌ አዘጋጅቻለሁ። አሁን ጥህሎዬን ነው ማዘጋጀው። በኖርማል ውሃ ምንም ያልፈላ ኖርማል ውሃ አርገን በደንብ እናሸዋለን። ምንም አይነት ጨው አንጠቀምም። ኦሬዲ ስልሱ ላይ ስላለ በደንብ መታሸት አለበት። ካልታሸ ሆድ ስለሚነፋ በደንብ እጃችን ላይ እስከሚቀል ድረስ ማሸት አለብን። ውሃ ካስፈለገንም ትንሽ ጠብ እያደረግን ብዙም ድርቅ ያለ ነገር እንዳይሆን እጃችን ላይ ያስታውቃልና እንደዛ እስከሚሆን እናሸዋለን። ከዛ እንደዚህ በደንብ ካሸሁት በኋላ ውሃ እጄን እያስነካውኝ ለአንድ ጉርሻ እንደሚሆን እያረኩኝ እያድበለበልኩኝ አዘጋጀዋለሁ። ያው እንደዚህ እንደምታዩት እንደዚህ አድርጌ አዘጋጅቼዋለሁ። ከዛ መብያ ደግሞ ሹካን መጠቀም ትችላላችሁ። እንደኔ እንደዚህ ደግሞ የቻይኒዝ መመገቢያ እንጨቶችን ነው የሁለት ሁለት ያገናኘው ነው ሽንጣር የሰራሁት። ቻይና ለካ ከኛ ኮርጃ ነው እስካሁን ድረስ በእኛ የምትጠቀሙ፣ እኛ ከነሱ አልኮረጅንም። የራሳችን የሆነ መመገቢያ ነው። እንደዛ አርጌ ሽንጣር ሰርቻለሁ። ከዛ የሰራሁት የጥህሎ ማባያ ደግሞ እንደዚህ የምፈልገው መጠን ትንሽ ስልሱ ላይ ቁጭ አረግበታለሁ። ከዛ ያዘጋጀሁት ትንሽ ንስንስ አረግበታለሁ ጥቁር አዝሙዱን። እንደምታዩት ይሄን ይመስላል። በጣም ቆንጆ፣ በጣም ለአይን ራሱ የሚማርክ ጣዕሙን እንግዲህ ለእናንተ ትቻለሁ። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ አረጋለሁ። የዛሬ የጥህሎ አሰራር ይህንን ይመስል ነበረ። እንደምትወዱት ተስፋ አረጋለሁ። ይህን ቪዲዮ ከወደዳችሁት ላይክ፣ ኮመንት፣ ሰብስክራይብ አድርጉልኝ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። ቴንክ ዩ።